Hello, hi. እንዴናችሁ ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ የአበባ ጎመንና ብሮኮሊ በጣም አሪፍ ስቲም ሆኖ በጣም ምርጥ በመሸበል ቺዝ ያለው በሸመል ሶስ በጣም ቺዝ ያለው በጣም ትወዱታላችሁ። አሰራሩ በደረጃ ነው። እናንተም ፎሎ በዛው ደረጃ አድርጋችሁ ከሰራችሁት ምርጥና አሪፍ ይመጣላችኋል። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እዚህ ጋር ያለው አትክልት እዚህ ጋር ቬጅቴብል አለኝ። ምን አድርገዋለሁ? ግማሽ ነው የቀቀልኩት ማለት ነው። እዚህ ጋር ብሮኮሊ አለኝ። እዚህ ጋር ደግሞ አበባ ጎመን ያለኝ። ግማሽ ነው የቀቀልኩት፣ ሙሉ አልተቀቀለም። ግማሽ ነው ስቲም እንዲያረኩት። ከዛ ወደ ቀጣዩ ደግሞ እንሄዳለን ማለት ነው። በጣም አትቀቅሉት፣ ግማሽ ቀቅሉና ከዛ ወደ ቀጣዩ ደግሞ አብረን እናያለን። እሺ ይኸውላችሁ እዚህ ጋር ያሉትን ነገር ደግሞ ሁለተኛውን ደረጃ ነግራችኋለሁ። የምንሰራው በሸመል cheese ሶስ ነው። ምን እንዳሉኝ እዚህ ጋር ያሉት ነገሮች አሉ ገልጻለሁ። እዚህ ጋር ግማሽ ሊትር ወተት አለኝ። እዚህ ጋር ደግሞ 3 የሾርባ ማንኪያ ነው የተጠቀምኩት። ዱቄት አለኝ። የፈለጋችሁት ዱቄት መጠቀም ትችላላችሁ። እዚህ ጋር ደግሞ ቺዝ ቸዳ ቺዝ ነው። የፈለጋችሁትን ቺዝ መጠቀም ትችላላችሁ። እዚህ ጋር ቅቤ አለኝ። የገበታ ቅቤ ተጠቀሙ ይመረጣል። እዚህ ጋር መስተርድ የእንግሊዙ መስተርድ ነው። ልክ ከኛ ጋር ይቀራረባል ማለት ነው። ሰናፍጭ የኛ ሰናፍጭ ከእንግሊዙ ጋር ይቀራረባል። የኛን ካገኛችሁ የኛን ተጠቀሙ። የኛን ካላገኛችሁ እንግሊሽ መስተርድ አለ፣ እሱ መጠቀም ትችላላችሁ። አሳያችኋለሁ። እዚህ ጋር ጨው አለ። ቀጣዩን አብረን እናያለን። እሺ ብዙዎቻችሁ ጠይቁኛላችሁ መስተርዱ ማለት ነው ወይም ሰናፍጩ ከኛ ከኢትዮጵያ ጋር ይመሳሰላል። እንግሊሽ መስተርድ ይሄ ነው ኮሎንስ የሚሉት ማለት ነው። እሱ ነው መስተርድን የምጠቀመው። ይሄን ብራንድ ነው። ይሄ ብራንድ ከኛ ጋር ኤግዛክትሊ ባይሆንም ይቀራረባል። የኛው ሞር ቴስቱ ሃይ ነው። ይሄ ቢሆንም ይቀራረባል። ይሄን ተጠቀሙ። ብዙ ጊዜ ጠይቃችሁኛል። ይሄን መስተርድ የእንግሊሽ መስተርድ ኮሎን ይሄ ነው። ይሄን ተጠቀሙ። ለዚህ ነው ዛሬ ያቀረብኩላችሁ። እሺ ይኸውላችሁ አሁን ሶሱን ነው የምንሰራው ማለት ነው። ድስት ጥዳላችሁ። ትንሽ ድስት ቢሆን ይመረጣል። እኔ በደንብ እንድታዩት ነው ሰፋ ያለ ድስት የተጠቀምኩት። መጀመሪያ ምንድነው ቂቤያችሁን ነው የምታቀልጡት። ቂቤያችንን እናቀልጣለን። ከዛ ቀጣዩን አብረን እናያለን። እሳታችንን በጣም ቀንሰን ነው የምንሰራው ይሄን ሶስ፣ ካለበለዚያ ይበላሽብናል። ቂቤያችንን እናቀልጣለን። ከዛ ቀጣዩን አብረን እናያለን። እኔ የተጠቀምኩት ድስት ሰፋ ያለ እናንተ እንድትመለከቱ ነው። ጠበብ ያለ ድስት ቢሆን በጣም ይመረጣል። በጣም ምርጥ ይመጣላችኋል። መጀመሪያ ቂቤን እናቀልጣለን። ከዛ ቀጣዩን አብረን እናያለን። እሺ ያው እዚህ ጋር ቀልጧል ማለት ነው። ከዛ ምንድነው የምንጨምረው? ዱቄታችንን ነው። ዱቄታችንን እያየን ነው የምንጨምረው። ሊያስጨምረንም ይችላል፣ ሊያስቀንሰንም ይችላል እንደነገርኳችሁ። ከዛ ምን እናደርጋለን? ይሄንን እናማስላለን። እጃችን ማረፍ የለበትም። በደንብ አድርገን ነው የምንጠብሰው። ልክ ብስኩት ሲል ነው መጥበስ ያለብን ማለት ነው። ካለበለዚያ በቃ በደንብ አድርገን እንጠብሳለን። ይሄን ለ4 ደቂቃ እጃችሁ ሳያርፍ ማጥበስ አለባችሁ። ከዛ ምርጥና አሪፍ ይሰጣችኋል ማለት ነው። እሺ ይኸውላችሁ እንደዚህ ሆኖ ተጠብሷል። ብስኩት ማለት አለባችሁ። ቀስ ብላችሁ በደንብ ካለጠበሳችሁት ምንድነው የሚለው መሰላችሁ? በቃ ዱቄት ነው የሚለው። ግን እንደዚህ ጠብሳችሁ በስነ ስርዓቱ ካረጋችሁት ብስኩት ይላል። ከዛ ምን እንጨምራለን? ወተት እንጨምራለን። ወተታችንን እያየን ነው ምን ጨምረው። ከዛ ይሄንን ቶሎ እናማስላለን። በቃ ከዛ እያማሰልን እጃችን ማረፍ የለበትም። ከዛ ምርጥና አሪፍ ይመጣልናል። በጣም ጥንቃቄ አድርጉ። ከዛ ጨምሩ እንደዚህ የቀረውን። ከዛ ምን ታረጋላችሁ? በደንብ ታማስላላችሁ። ቀስ እያላችሁ ታማስሉታላችሁ። ከዛ ምርጥና አሪፍ ይመጣላችኋል ማለት ነው። እሺ ይኸውላችሁ ሶሴን እየሰራሁት እንደዚህ ደርሷል። ሚልካችሁን መጨመር አለባችሁ። ወተታችሁን እየጨመራችሁ ዱቄቱ ምንድነው የሚያደርገው? ያወፍረዋል። ስለዚህ እጃችሁ ሳያርፍ ወተት እየጨመራችሁ ማወፈርም ማጠንም ትችላላችሁ። አንዳንድ ሰው ቀጭን ይወዳል፣ አንዳንድ ሰው ወፍራም ይወዳል። እኔ ወተቴው ይበቃዋል። እኔ አሁንም በደንብ ስታማስሉት እጃችሁ ሳያርፍ አይጓጉልባችሁም፣ የጓጎለውም ይጠፋል ማለት ነው። አሁን ይሄንን በደንብ አድርገን እናበስላለን። በቃ እጅ አያርፍም። እናንተ እንደነገርኳችሁ ወተት እየጨመራችሁ ታቀጥኑታላችሁ። ማቅጠን ከፈለጋችሁ ወይም በዛው ባለው ያማሰላችሁ ትሰሩታላችሁ። በቃ በደንብ ስታማስሉት እጃችሁ ሳያርፍ ካማሰላችሁት ምርጥና አሪፍ ይመጣላችሁ ማለት ነው። ይሄንን በደንብ አማስላለሁ። ይሄንን እየሰራው እናያለን ማለት ነው ቀጣዩ። እሺ ይኸውላችሁ እዚህ ጋር ደርሶ ያው አምሯል ማለት ነው። ቀስ እያላችሁ በደንብ ካማሰላችሁት የጓጎለው ራሱ ይሄዳል ማለት ነው። በቃ እጃችሁ ሳያርፍ አማስሉት። ልክ እንደዚህ ይመጣላችኋል ማለት ነው። ከዛ ምን እንጨምራለን? ጨው እንጨምራለን። ከዛ ምን እንጨምራለን? ሰናፍጭ እንጨምራለን። እንደነገርኳችሁ መስተርዱን እንጨምራለን። ምን ተጠቀሙ እንደነገርኳችሁ ነው።
እሱ መጠቀም እንችላላችሁ ከዛ ምን እንጨምራለን ቺዙን እንጨምራለን ማለት ነው ከዛ ይሄን እንደዚህ እናዋሃዳለን ዋው አያችሁ እንዴት እንደሚያምር ከዛ ምን እንጨምራለን ቺዝ እንጨምራለን ከዛ ይሄንን ለ3 ደቂቃ ከቺዙ ጋር በደንብ አድርገን እናዋሃዳለን አያችሁት ምርጥና አሪፍ ተጠናል እጃችሁ እንዳያርፍ ማለት ነው ከዛ ይሄን ሚክስ እናደርጋለን ቀጣዩን አብረን እናያለን እሺ አይወላችሁ እዚህ ጋር አሁን የኦቨን እቃ አዘጋጅቼ ኦቨን እቃ ውስጥ ቬጂቴብልን አድርጌያለሁ ግማሽ ኩክ ነው ያልኳችሁ የኦቨን እቃ ያስፈልጋችኋል ወይም ብረት መሆን አለበት ወይም ሴራሚክ መሆን አለበት ማለት ነው የኦቨን እቃ ሲጠቀሙ ማለት ነው እሱ ያስፈልጋችኋል እኔ ቬጂቴብልን ጨምራለሁ ከዛ ምን እናደርጋለን ይሄው በሸመል ቺዙን የሰራውትን ሶስ እዚህ ላይ አፈሳለሁ ማለት ነው በቃ እንደዚህ ዋው አያችሁት እንዴት እንደሚያምር ከዛ እኔን ልብስ ታረጉታላችሁ ኦቨናችሁን ትለኩሳላችሁ እንደነገርኳችሁ ለጊዜ እንደምላችሁ ኦቨናችሁን ከፍተኛ ሙቀት ላይ ታደርጉትና ከዛ በኋላ ለ12 ደቂቃ ወይም ለ15 ደቂቃ እንደ ምግባችሁ ብዛት ትጨምሩታላችሁ ማለት ነው የኔ ለ12 ደቂቃ ይበቃል ኦቨን ኦሬዲ እየጋለ ነው ከዛ ይሄው በሸመል ሶሴን እዚህ ላይ አፍሻለሁ ከዛ ምን አደርጋለሁ ቸዳ ቺዝ ወይም ፓርሜዛን የፈለጋችሁትን ቺዝ መጠቀም ትችላላችሁ እሱ ቶፕ እናደርጋለን እዚህ ላይ እንደዚህ እንጨምራለን ኦቨን ኦሬዲ እንዲግል አድርጌዋለሁ 12 ደቂቃ ወይም 15 ደቂቃ እንደ ምግባችሁ መጠን ይሆናል ማለት ነው ይሄንን ለ12 ደቂቃ ጨምራለሁ እናንተ እንደ ምግባችሁ እንደ ሰራችሁት መጠን ይለያል እሳታችሁን ከፍ አድርጋችሁ ለኩሱ ኦቨናችሁን ከዛ ነኝ ኦቨን 12 ደቂቃ ከታሉ ከዛ ቀጣዩ አብረን እናያለን እሺ ይሁንላችሁ እንዴት እንደሚያምር ይሄው ከኦቨን ወጥቶ እንደዚህ ብራውን ጎልደን ሆኗል በጣም አሪፍ ስራ ነበር ብዙዎቻችሁ ተወዱታላችሁ ሞክሩት በጣም አሪፍ ስራ ነው ብዙዎቻችሁም ጠይቃችሁኛል በጣም ምርጥ ስራ ነው ሞክሩት ሰርታችሁ ተመገቡ በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር ስሩና ሞክሩት ቻው